ሰላም እንዴት ናችሁ በዚህኛው ቪዲዮ ላይ ኤክሰርሳይዝ ቱ ላይ ያሉትን ጥያቄዎች እናያለን አንደኛ ጥያቄ find two numbers whose ratio 5 የመጀመሪያው ጥያቄ ምንድነው የሚለው ሁለቱን ቁጥሮች እንድናገኝ ነው ማለት የሁለቱ ቁጥሮች ለምሳሌ ቁጥሮቹን ኤ እና ቢ ብንል የኤ እና የቢ ሬሾ ስንወስድ የእነዚህ የሁለቱን ቁጥር ሬሾ ስንፈልግ ስንት ነው ማለት ነው የሚሰጠን ሶስት ሬሾ አምስት እናገኛለን ማለት ነው ሬሾዋቸው ከዛ ሁሰም ድምራቸው ደግሞ መቶ ዘጠና ሁለት ይሆናል ማለት የኤ ፕላስ ቢ ማለት ነው የኤ ፕላስ ቢ ድምራቸው ተደምረው መቶ ዘጠና ሁለት ይሰጡናል እና እነዚህ ሁለቱ ቁጥሮች እነማን ናቸው የሚለውን ነው ማለት ነው የምንፈልገው ስለዚህ ይህንን ለመስራት ምንድን ነው የምናረገው ኤ ፕላስ ቢ ነው አደለ መቶ ዘጠና ሁለትን የሰጠን ስለዚህ እዚህ ጋር ኤ ማለት እዚህ ጋር ኤ ሬሾ ቢ ላይ ኤ ማለት ምንድን ነው ሶስት ከሆነ ቁጥር ጋር ተባስቶ የሚሰጠን ቁጥር ነው ማለት ነው የሚሆነው ለምሳሌ እንበልና ሀያቱ የሀያቱ ሀያ አምስት ሬሾ ማለት ይህንን ሲምፕልፋይ ስታደርጉ ስንት ነው የሚሆነው ስታቃልሉ ለምሳሌ በአምስት በአምስት ስታቃልሉ ሀያ ሲካፈል በአምስት አራት ይሆናል ሬሾ ሀያ አምስት ሲካፈል ለአምስት አምስት ይሆናል ማለት ነው ይሄኛው የመጨረሻው ሲምፕሊፋይድ የሆነ ፎርም ነው ስለዚህ የነዚህ የሁለቱ ቁጥሮች የነዚህ የሁለቱ ቁጥሮች ሬሾቸው አራት ሬሾ አምስት ነው ማለት ነው ምንድን ነው እነዚህ ሁለቱም ቁጥሮች እኩል ናቸው ሲምፕሊፋይድ ሆነዋል እንጂ አንዱን ከሌለኛው ማለት የሚለየው ሌላኛው ሬሾ ተቃሉ ወይም ሲምፕልፋይድ ሆኖ ነው እንጂ የተቀመጠው እኩል ናቸው ማለት ነው ይሄ ማለት ሀያ ሀያ አምስተኛ እና አራት አምስተኛ እኩል ናቸው ማለት ነው ስለ ኢኩቫለንት ፍራክሽን ከዚህ ፊት ከተማራችሁ ሁለቱ ክፍል ወይም ደግሞ ሁለቱ ሬሾዎች እኩል ናቸው ማለት ነው ስለዚህ እኩል ከሆኑ ይሄኛውን አራትን ወደዚህ ወደ ሀያ ለመቀየር ያው በሆነ ቁጥር ስታበዙ ነው ማለት ነው በስንት ስታበዙ ነው ለምሳሌ በአምስት ስታበዙ ነው ወደ ሀያ የሚቀየረው አምስትንም ወደዚህ ወደ ሀያ አምስት ለመቀየር በስንት ነው የሚባዛው አራትን ባበዛችሁት ቁጥር በአምስት ስታበዙት ነው ማለት ነው ወደዚህ የሚመጣው ስለዚህ ልክ እዚህ ጋር ኤ ማለት ሶስትን ከሆነ ቁጥር ጋር ስናበዛ የምናገኘው ቁጥር ነው ኤ ማለት ስለዚህ ስሪ ኤክስ ማለት እንችላለን ስሪ ኤክስ ፕላስ እንደገና ቢ ማለት ደግሞ እዚህ ጋር ሁለተኛው ቁጥር አምስት ነው አደለ አምስት ከሆነ ቁጥር ጋር ሲባዛ የሚሰጠን ቁጥር ነው ማለት ነው ቢ ማለት ስለዚህ አምስት ታይም ያው ሶስትን ካበዛ ነው ቁጥር ጋር ነው አምስትን የምናበዛው አምስት ኤክስ እንላለን እኩል ይሆናል ስንት ይሆናል መቶ ዘጠና ሁለት ማለት ነው ሶስት ኤክስ ሲደመር አምስት ኤክስ ስንት እናገኛለን ስምንት ኤክስ እኩል ይሆናል መቶ ዘጠና ሁለት ይሆናል ማለት ነው ስለዚህ ኤክስን ለማግኘት ኦቨር ስምንት ሲካፈል ለስምንት እንላለን ከዚህ ጋር ስምንት ሲካፈል ለስምንት አንድ ስለሆነ ኤክስ ብቻ ይቀራል ኤክስ እኩል ይሆናል ከዚህ ጋር መቶ ዘጠና ሁለትን ለስምንት ስናካፍል መቶ ዘጠና ሁለትን ለስምንት ስናካፍል ሀያ አራት እናገኛለን ይሄ የኤክስ ዋጋ ነው አሁን የተፈለገው ኤ እና ቢን እንድናገኝ ነው ማለት ነው ስለዚህ ኤ ማለት ኤ ማለት ስሬ ኤክስ አደለ እዚህ ጋር ኤ ማለት ስሬ ኤክስ ነው ስለዚህ ኤ ስሪ ኤክስ ይሆናል ከዛ ኤክስ ደግሞ 24 ነው ያገኘ ነው ስለዚህ ተኩት 3 ሲባዛ አራት ይሆናል ማለት ነው ስንት ይሆናል ስና ስናብዘው ሶስት ሲባዛ በአራት 12 ሁለት ጽፈን አንድ አለ ሶስት ሲባዛ በሁለት ስድስት አንድ ስንደምርበት ስንት ይሆናል ማለት ነው 7 ይሆናል ማለት ነው የኤ ዋጋ የመጀመሪያው ቁጥር ሁለት ይሆናል ቢ ማለት ደግሞ አምስት ኤክስ ነው አምስት ኤክስ እኩል ይሆናል አምስት ሲባዛ የኤክስ ዋጋ ነው 24 ስንት ይሆናል ይሄንን ስናበዛ አምስት ይባዛ በአራት ሀያ ዜሮ ጽፈን ሁለት አለን አምስት ይባዛ በሁለት አስር ሁለት 12 ይሆናል ማለት ነው ስለዚህ የመጀመሪያ ቁጥር 3x የመጀመሪያ ቁጥር ወይም ኤ ስንት ይሆናል ሁለት ይሆናል ሁለተኛው ደግሞ ይሆናል ማለት ነው የነዚህ የሁለቱ ቁጥሮች ድምር ስንት የተጠና መቶ ዘጠነ ሁለትን እናገኛለን ማለት ነው ስንደምራቸው ስለዚህ የተጠየቅ ነው ሁለቱን ቁጥሮች ስለሆኑ ሰበ ሁለት ና መቶ ሀያ ይሆናል ማለት ነው መልሳችን ሁለተኛ ላይ ያለውን ጥያቄ ስናይ ኤዋይር ኦፍ ሌንግስ ቱሀንድሬድ ፎርቲ ሴንቲሜትር ስ ከቲንቱ ስሪ ፒስ ማለት የሆነ ገመድ አለ ልክ እንደዚህ ማለት ነው እና የገመዱ ርዝመት የገመዱ ርዝመት ምን ያክል ነው ሁለት መቶ ከዚህ እስከዚህ ድረስ ማለት ነው ከዚህኛው ከገመዶ ከዚህኛው ጫፍ እስከዚህ ድረስ ሁለት መቶ አርባ ሴንቲሜትር ነው ማለት ነው ሁለት መቶ አርባ ሴንቲሜትር ነው ከዛ ይህ ገመድ ለሶስት ቦታ ተቆራረጠ ወይም ደግሞ ለሶስት ቦታ ተከፋፈለ የመጀመሪያው መጀመሪያው እዚህ ጋር ቢሆን ሁለተኛው እዚህ ጋር ቢሆን እንደዚህ ለሶስቱ ቦታ ይከፋፈላል ማለት ነው ከዛ ኢንዘሬሾ ዋን ዋን ሬሾ ቱ ሬሾ ፋይቭ ይሆናል ማለት ወደ ሶስት ቦታ ከተከፋፈለ በኋላ የእያንዳንዱ ርዝመት ማለት ከዚህ እስከዚህ ድረስ ያለው የገመዱ ርዝመት ሁለተኛ ላይ ደግሞ እንደገና ከዚህ እስከዚህ ድረስ ያለው የገመዱ ርዝመት ሶስተኛ ላይ ከዚህ እስከዚህ ድረስ ያለው የገመዱ ርዝመት ሬቸው የሶስቱ የገመዱ ርዝመት ሬሾቸው ሲወሰድ ስንት ይሆናል አንድ ሬሾ ሁለት ሬሾ አምስት ይሆናል ማለት ነው ይህን ሬሾ ታገኛላችሁ ሶስትንም ቁጥሮች ሬሾቸውን ስሰሩ ዘን ፋይንድ ዘሌንግዞፍ ኢች ፒስ ስለዚህ አሁን የጠየቅ ነው ምንድን ነው የእያንዳንዱን የገመዱን ማለት የተከፋፈለውን የቁርጥራጡን ማለት ነው የተከፋፈለውን የገመዱን ርዝመት እንድናገኝ ከዚህ እስከዚህ ድረስ ያለውን መሀል ላይ ይሄኛውን እንደገና ሶስተኛውን ርዝመት የተቆራረጠውን እንድናገኝ ነው ማለት ነው የተጠየቅ ነው ስለዚህ ይህንን ለመስራት ምንድን ነው የሚሆነው እንበልና የመጀመሪያው የገመዱ ክፍል ኤ ቢሆን መጀመሪያ ላይ የተቆረጠው ሁለተኛው የገመዱ ርዝመት ቢ ቢሆን ሶስተኛው የተቆረጠው የገመዱ ርዝመት ሲ ቢሆን ምንድን ነው የሚሆነው እዚህ ጋር ሶስቱንም ስደምሩ ኤ ፕላስ ቢ ፕላስ ሲ ስታረጉ እነዛ የተከፋፈሉትን ወይም የተቆራረጡትን ገመዶች ስደምሩ ስንት ነው የሚሰጠው ጠቅላላ መጀመሩ ትልቁን የገመዱ ርዝመት ነው ማለት ነው ስንት ነው ሁለት መቶ አርባ ይሰጣል ማለት ነው ሁለት መቶ አርባ ታገኛላችሁ ሁለት መቶ ከዛ የነዚህ ሶስቱ ገመዶች ደግሞ ሬሾቸው ይቀርታል የሶስቱ ገመዶች ሬሾቸው ማለት ኤ ሬሾ ቢ ሬሾ ሲ ስትሉ ስንት ታገኛላችሁ ሬሾቸው አንድ ሬሾ ሁለት ሬሾ አምስት ታገኛላችሁ ማለት ነው ሬሾቸውን ስሰሩ ስለዚህ አሁን የኤ ዋጋ ስንት ነው የቢ ዋጋ ስንት ነው የሚለውን ነው የምናገኘው እዚህ ጋር ኤ ማለት ኤ ማለት አንድን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው ኤ ማለት ስለዚህ ኤ ምን ይሆናል ማለት ነው ያ ቁጥር ኤክስ ብንል አንድን ከሆነ ቁጥር ጋር ስናበዛ የምናገኘው ቁጥር ነው ኤ ማለት እና በኤክስ ጋር ስናበዛ ብንል ማለት ነው ስለዚህ አንድ ሲባዛ ኤክስ ኤክስ ራሱ ነው ማለት ነው የሚሆነው ሲደመር ቢ ማለት ደግሞ እዚህ ጋር ሁለትን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው ያንን ቁጥር ኤክስ ብንል ሁለት ሲባዛ ኤክስ ይሆናል ማለት ነው ሁለት ኤክስ ሲደመር ሲ ማለት ደግሞ አምስትን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው አምስት ኤክስ ይሆናል ማለት ነው አምስት ኤክስ እኩል ይሆናል ሁለት መቶ አርባ ስለዚህ እነዚህ ሶስቱንም ስደምሩ ኤክስ ሲደመር ሁለት ኤክስ ሲደመር አምስት ኤክስ ስንት ይሆናል ኤክስ ሲደመር ኤክስ ማለት አንድ ኤክስ ማለት ነው እዚህ ጋር ስለዚህ አንድ ኤክስ ሲደመር ሁለት ኤክስ ሶስት ኤክስ ሶስት ኤክስ ሲደመር አምስት ኤክስ ስምንት ኤክስ ይሆናል ስምንት ኤክስ እኩል ይሆናል ሁለት መቶ አርባ ማለት ነው ከዛ ኤክስን ለማግኘት ኤክስን ለማግኘት ሁለቱንም በኩል በስምንት በስምንት ማካፈል ከዛ ኤክስ እኩል ይሆናል ስንት ይሆናል ሁለት መቶ አርባ ለስምንት ስናካፍል ሰላሳ እናገኛለን ማለት ነው የኤክስ ዋጋ ሰላሳ ሆነ አሁን የኤ ዋጋ ስንት ነው የሚሆነው ኤ ማለት ኤክስ ብለናል አደለ ኤ ማለት ኤክስ ነው ያ ማለት ኤክስ ደግሞ ሰላሳ ነው ማለት ነው ስለዚህ የመጀመሪያው የገመዱ ቁራጭ ምን ያክል ርዝመት አለው ሰላሳ ሴንቲሜትር አለው ሁለተኛው የገመድ ቁራጭ ቢ ብንል ቢ ማለት ደግሞ ሁለት ኤክስ ነው ብለናል አደለም ሁለት ከሆነ ቁጥር ጋር ሲባዛ የሚሰጠን ዋጋ ነው የምናገኘው ዋጋ ነው ብለናል ቢ ማለት ስለዚህ ቢ ሁለት ኤክስ ነው ስለዚህ ሁለት ኤክስ ማለት ደግሞ ሁለት ሲባዛ ኤክስ ቦታ ላይ ሰላሳ ስተኩ ስን ታገኛላችሁ ስልሳ ይሆናል ማለት ነው ስልሳ ሴንቲሜትር ሁለተኛው የገመድ ቁራጅ ስልሳ ሴንቲሜትር ነው የሚሆነው ሲ ሶስተኛውን የገመድ ቁራጭ ርዝመት ስታገኙ ምንድነው የሚሆነው ሲ ማለት አምስት ኤክስ ብለናል አይደለ አምስት ከሆነ ቁጥር ጋር ሲባዛ ነው ሲይ ብለናል ስለዚህ ሲ ማለት አምስት ኤክስ ነው አምስት ኤክስ እኩል ይሆናል አምስት ኤክስ ማለት ደግሞ አምስት ሲባዛ የኤክስ ዋጋ ስንት ነው ሰላሳ ማለት ነው ስለዚህ መቶ ሀምሳ ሴንቲሜትር ይሆናል ይሄኛው መቶ ሀምሳ ሴንቲሜትር እናገኛለን ስለዚህ የተጠየቅ ነው ሶስቱን የገመድ ቁርጭራጭ ወይም ደግሞ ነዛ ገመዱ ሲከፋፈል ያለውን የትንንሽ ገመዶች ርዝመት ነው የተጠየቅ ነው ስለዚህ የመጀመሪያው የገመዱ ርዝመት ስንት ይሆናል ማለት ነው ሰላሳ ሴንቲሜትር ይሆናል ሁለተኛው ስልሳ ሴንቲሜትር ነው ሶስተኛው የገመዱ ቁራጭ መቶ ሀምሳ ሴንቲሜትር ነው ማለት ነው የሚሆነው እና እነዚህን ቁጥሮች ስደምሩ ሁለት መቶ አርባን መልሳችሁ ነው ማለት ነው የምታገኙት እና እንደዚህ ነው የሚሰራው ሲል ያለውን ስናይ ዚጋ ሲል ያለውን ጥያቄ ስናይ አስቴር ፋቱማ መሐመድ ኤንድ ያሬድ ኮንትሪቢት ቱ ሰም ፍ ሪኔዘንስ ደም ን ዘ ሬሽ ዋን ሬሽ ስሪ ሬሽ ሬሽ ሴን ማለት ዚጋ አራት ሰዎች አሉ። አስቴር ፋቱማ መሐመድና ያሬድ ማሲእና ለህዳ ሴ ግድብ ገንዘብ አዋጡ እና እያንዳንዱ ያዋጡት ገንዘብ ሬሽ አንድ ሬሾ ሶስት ሬሾ አምስት ሬሾ ሰባት ነው ማለት ነው የሚሆነው ኢፍ ዘ ላርጀስት አማውንት ኮንትሪቢዩትድ ኢዝ ብር ታውዘን ፊፍቲ ማለት ላርጀስት አማውንት ማለት ካዋጡት ገንዘብ ውስጥ በጣም ብዙ ገንዘብ የተዋጣው ስንት ነው አንድ ሺ ሀምሳ ነው ማለት ነው ካልኩሌት ዘ አማውንት ኮንትሪቢዩትድ ባይች ፐርሰን ስለዚህ እያንዳንዱ ሰው ማለት አስቴር ምን ያክል ገንዘብ እንዳዋጣ ሸዋጡማ ምን ያክል መሀመድ ምን ያክል እንዳዋጣ ያሬድ ምን ያክል ገንዘብ እንዳዋጣ እንድናገኝ ነው ማለት ነው ካልኩሌት እንድናደርግ ነው የተጠየቀው ስለዚህ ይሄንን ጥያቄ ለመስራት ምንድነው የምናደረገው ይሄንን ጥያቄ ለመስራት እዚህ ጋር የተሰጠንን አንደኛ ላይ መጀመሪያ ይሄኛውን አረፍት ነገሩን በደንብ አንብባችሁ መረዳት ይጠበቅባቸዋል ሁለተኛ ላይ ደግሞ ምንድነው የተሰጠን ጥያቄውን እንደንሰራ ምንድነው የተሰጠን የሚለውን ነገር መለየት አለብን ማለት ነው እና እዚህ ጋር የአረቱ ያዋጡትን ገንዘብ ነው ያስቀመጠው ያ ማለት የመጀመሪያው አስቴር ናት አደለ ስለዚህ አስቴር የአስቴር ገንዘብ ሬሾ ከዛ ሁለተኛ ላይ ፋጡማ የፋጡማ ገንዘብ ሬሾ ከዛ ቀጥሎ የመሀመድ ማመድ ያዋጣው ገንዘብ ሬሾ ከዛ ያሬድ ያዋጣው ገንዘብ ሬሾ ማለት ነው ስንት ነው ሬሾ አንድ ሬሾ በቀደም ተከተል አንድ ሬሾ ሶስት ሬሾ አምስት ሬሾ ሰባት ማለት ነው እያንዳንዱ ያዋጡት ገንዘብ ማለት ነው እና ላርጀስት ከተዋጣው ማለት እዚህ ከተዋጣው ገንዘብ ወይም ደግሞ አራቱም ካዋጡት ገንዘብ ውስጥ ትልቁ ገንዘብ አንድ ሺ ሀምሳ ነው ማለት ነው አንድ 5 ሀምሳ ነው ማለት እያንዳንዳቸው ናቸው ያዋጡት ስለዚህ ከዛ ውስጥ በጣም ብዙ ገንዘብ የተዋጣው ገንዘብ ከዛ ከተዋጣው ገንዘብ ውስጥ ስንት ነው ትልቁ አንድ ሺ ሀምሳ ነው ማለት ነው አንድ ሺ ሀምሳ ነው ስለዚህ የእያንዳንዱን ገንዘብ ምን ያክል ምን ያክል እንዳዋጡ እንድናገኝ ነው ማለት ነው የጠየቀው። ሶ እዚህ ውስጥ አንድ ሺ ሀምሳ ማለት አንድ ሺ ሀምሳ ማለት የሁሉም ድምር ሳይሆን ከነዚህ ከአራቱ ሰዎች ውስጥ የአንዱ ገንዘብ ነው አንድ አምሳ ማለት ማለት ነው ስለዚህ የማን ነው የሚለውን እዚሁ ማግኘት እንችላለን አንድ 1050 ማለት እነዚህ አራቱ ሰዎች ካዋጡት ከአራቱ ሰዎች አንዱ ያዋጣው ገንዘብ ነው 1050 ማለት ከዛ የአስቴር ነው የፋቱማ ነው የማምር ነው ያሬድ ነው የሚለውን የማን ነው የሚለውን ለማወቅ እዚህ ጋር ባለው ሬሽዮ ነው ማለት ነው በቀላሉ ማወቅ የምንችለው ስለዚህ አንድ 1050 ትልቁ ገንዘብ ከሆነ እዚህ በሬሾ ውስጥ ትልቁ ቁጥር ማን ነው ሰባት ነው አይደለም ስለዚህ ሰባት ያለበት ሬሾ ደግሞ የማን ነው የያሬድ ነው ማለት ነው እዚህ ጋር አንድ ማለት የአስቲር ነው ሶስት ማለት ደግሞ የፋቱማ ነው አምስት ማለት የሟመድ ነው ሰባት ማለት ደግሞ የያሪድ ነው ማለት ነው ሬሾ ሲሰራ ስለዚህ አንድ ሺ ማለት እዚህ ጋር ትልቁ ከሬሾስ ትልቁ ሰባት ከሆነ ከተዋጣው ገንዘብ ውስጥ ደግሞ አንድ ሺ ሀምሳ ትልቁ ከሆነ ይሄ ትልቁ የተዋጣው ገንዘብ የማን ነው የያሪድ ነው ማለት ነው የሚሆነው ነው ስለዚህ ከአራቱ ሰዎች የአንዱን ሰው ምን ያክል እንዳወጡ የአንዱን ሰው አውቀናል ማለት ነው እና ይህንን ካወቅን የሌሎችን ለማግኘት ምንድነው የምናደርገው ምንድን ነው የምናደርገው እዚህ ጋር አሁን ለምሳሌ አስቴር ምን ያክል ገንዘብ እንዳዋጣች ለማግኘት ምንድን ነው የሚሆነው አስቴር ያዋጣችሁ ገንዘብ ማለት እዚህ ጋር ሬሽን አንድን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው አስቴር ያዋጣችውን ገንዘብ እዚ ጋር አንድ ማለት ያው የአስቴርን ገንዘብ ሬሾ ነው የሚያሳየው እና አንድን ከሆነ ቁጥር ጋር ስታበዙ የምታገኙት ውጤት ነው ማለት ነው ለምሳሌ ያንን ቁጥር ቢ ብንል አንድን ከቢ ጋር ስታበዙ ማለት ነው አንድ ሲባዛ ቢ ሲሆን ነው ኤን የሚሰጠን ማለት ነው እንደገና ፋቱማ ያዋጣችውን ገንዘብ ለማግኘት የፋቱማ ገንዘብ ማለት እንዴት ነው የምታገኙት እዚህ ጋር ሬሽን ሶስትን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው ያ ቁጥር ቢ ነው ማለት ነው የሚሆነው ሲባዛ ቢ ሁሉንም ሬሽ በተመሳሳይ ቁጥር ነው የምናበዛው መሀመድ ያገኘውን ገንዘብ ደግሞ ለማግኘት መሀመድ ያዋጣውን ገንዘብ ለማግኘት የመሀመድ ማለት የማመድ ሬሾ ስንት ነው እዚህ ጋር አምስት ነው አደለ በቅደም ተከተል ስትሄዱ ማለት ነው አምስት ነው ስለዚህ አምስትን ከሆነ ቁጥር ጋር ዛት ሚንስ ከቢ ጋር ስታበዙ የምታገኙት ቁጥር ነው የዋይ ወይም ደግሞ የያሬድ ያሬድ ያዋጣውን ገንዘብ ለማየት ምንድን ነው የምናደርገው ሰባትን ከሆነ ቁጥር ጋር ስናበዛ ሰባት ሲባዛ ቢ ስንል የምናገኘው ቁጥር ነው የያሬድ ገንዘብ ደግሞ እዚህ ጋር ታውቋል ተሰጥቶናል ምክንያቱም ትልቁ ቁጥር አንድ ሺህ ወይም ትልቁ የተዋጣው ገንዘብ አንድ ሺ ሀምሳ ነው ካልን ከሬድ ሶስት ደግሞ ትልቁ ሰባት ነው ሰባት ደግሞ የሚያሳየው ማንን ነው የያሬድን ነው ማለት ነው የሚሆነው ስለዚህ ምን ይሆናል ሰባት ሲባዛ ማለት ሰባትን ከሆነ ቁጥር ጋር ስናበዛ የምናገኘው ቁጥር ነው የሬድ ያዋጣውን ገንዘብ የምናገኘው እና የያሬድ ገንዘብ ደግሞ ስንት ነው አንድ ሺህ ሀምሳ ነው ማለት ነው አንድ ሺህ ሀምሳ በቃ ይሄንን በመጠቀም የቢ ዋጋ እናገኛለን የቢ ዋጋ ከተገኘ እዚህ ጋር ቢ ቦታ ላይ በመተካት የአስቴርን የፋቱማን የሟመድን ማግኘት እንችላለን ስለዚህ እዚህ ጋር ሰባት ቢ ሆናል ሰባት ሲባዘ ቢ ማለት ሰባት ቢ ነው ማለት ነው የሚሆነው እኩል ይሆናል አንድ ሺ ሀምሳ የቢ ዋጋ ማለት ስንት ይሆናል ኦቨር ሰባት ኦቨር ሰባት ከዛ ቢ እኩል ይሆናል ስንት ነው የሚሆነው አንድ 5 ሀምሳ ለሰባት ስታካፍሉ አስር ሲካፈል ለሰባት እዚህ ጋር አንድ ጊዜ ይደርሳል አስር ሲካፈል ለሰባት አንድ ጊዜ ነው አንድ ሲባዛ በሰባት ሰባት ቀሪ ሶስት ይሆናል ማለት ነው ከዛ ሰላሳ አምስት ሲካፈል ለሰባት አምስት ይሆናል ዜሮ ሲካፈል ለሰባት ዜሮ ይሆናል ማለት ነው መቶ ሀምሳ የቢ ዋጋ መቶ ሀምሳ አገኘን መቶ ሀምሳ አገኘን ቢ መቶ ሀምሳ ካገኘን በቃ እዚህ ጋር በመተካት አስቴር ያወጣችውን ገንዘብ ማግኘት እንችላለን አንድ ሲባዛ ቢ ይሆናል ያ ማለት ቢ 150 አይደለ አንድ ሲባዛ 150 ራስ ይሆናል ማለት ነው የፋቱማን ለማግኘት ደግሞ ሶስት ሲባዛ ቢ ነው በቢ ቦታ 150 ስንተካ ሲባዛ መቶ 50 ብር እናገኛለን ማለት ነው መሐመድ ያዋጣውን ገንዘብ ስናገኝ አምስት ሲባዛ ቢ በማለት ነው ቢ ደግሞ 150 ነው አይደለ ስለዚህ 5 ሲባዛ ስንት ነው የሚሆነው ይሆናል ማለት ነው ይሄን እንደዚህ ነው ማለት ነው ምንሰራው ስለዚህ አስቴር ያዋጣችሁ ገዘ 150 ብር ፋጡማ ያዋጣችሁ 50 ማሙድ ያዋጣው 750 ይሆናል ማለት ነው የያሪ ደግሞ 1050 ይሆናል እና እንደዚህ ነው ማለት ነው ምንሰራው ቀሪሹ እንደዚህ ካወጣችሁ በኋላ በሆነ ቁጥር ማባዛት ነው ያን ሬሹ ከዛ ኢኬት አድርጋችሁ መስራት ማለት ነው እሺ አራተኛ ላይ ያለውን ጥያቄ ስናይ አራተኛ ላይ ምንድነው ነው የሚለው ቱ ነምበር ሳፍ ዘሬሾ ትልቭ ቱ ፋይቭ ዜር ዲፍሬንሲዝ ናይንቲኤት ፋንድ ዘ ላርጀር ነበር ምንድን ነው ሁለት ቁጥሮች አሉ ሁለት ቁጥሮች አሉ እነዛ ሁለቱ ቁጥሮች ሬሾቸው አስራ ሁለት ሬሾ አምስት ነው ማለት ነው ሁለት ቁጥሮች አሉ ለምሳሌ ሁለቱን ቁጥሮች ኤ እና ቢ ብንል ኤ ሬሾ ቢ ማለት ስንት ነው ቁጥሩ የሚሆነው ሬሾቸው 12 ሬ 5 ማለት ነው 12 ሬሾ 5 እናገኛለን ከዛ የነዚህ የሁለቱ ቁጥሮች ዲፈረንስ ደግሞ ልዩነት ማለት ሰትቀናንሱ የምታገኙት ቁጥር ማለት ነው ያ ማለት a b ብትሉ a b ቢሆን ስንት ይሆናል ማለት ነው 98 ዲፈረንስ ዲፈረንሳቸው 98 ነው ማለት ነው የሚሆነው ፋይንድ ዘ ላርጀር ትልቁን ቁጥር አገኙ ነው የሚለው ዘ ላርጀር ስለዚህ ትልቁን ቁጥር ለማግኘት ትልቁን ቁጥር ለማግኘት ምንድነው የሚሆነው እዚህ ጋር አንድ መጠንቀቅ ያለባችሁ ነገር ምንድነው ለምሳሌ እዚህ ጋር ሬሽዋችን ሬሽዋችን አምስት ሬሽ አስራ ሁለት ቢሰጠን ኖሮ ከዛ ሁለቱን ቁጥሮች እንድናገኝ የተጠየቅ ነው ኤ ሬሾ ቢ ማለት ነው ከዛ የእነዚህ የሁለቱ ቁጥሮች ልዩነት ደግሞ ዘጠነ ስምንት ተብለናል አደለም ዘጠነ ስምንት ይሆናል እና ይሄንን አሁን ሁለቱ ቁጥሮች ሲቀናነሱ ነው ዘጠነ ስምንትን የሚሰጠን እና በቅደም ተከተል ስናስቀምጥ እዚህ ጋር ኤ ሲቀነስ ቢ ዘጠነ ስምንት ካልም ትክክል አይሆንም ማለት ነው እንደዚህ ሲሆን ትክክል አይሆንም ለምንድን ነው ምክንያቱም እዚህ ጋር ኤ ሬሾ ቢ ላይ ስንሰይም ኤ ሬሾ ሁለቱ ቁጥሮች ኤ እና ቢ ብንል ከዛ ኤ ሬሾ ቢ ስናደረግ አምስት አስራ ሁለተኛ ይሆናል ብለናል አይደለም ከዛ ኤ ማለት እዚህ ጋር ካሉት ቁጥሮች ውስጥ ኤ ማለት ትንሹ ቁጥር ነው ምክንያቱም እዚህ ጋር ካለው ከሬሾ ጋር ስታነጻጽሩ እዚህ ጋር አምስት የሚገልጸው ወይም የመጀመሪያው ቁጥር የሚገልጸው የመጀመሪያውን ቁጥር ነው ማለት ነው እዚህ ጋር ያለውን የመጀመሪያውን ቁጥር ነው አስራ ሁለት የሚለው የሚገልጸው ደግሞ ቢ ነው ሁለተኛውን ቁጥር ነው አያችሁ ስለዚህ ኤ ማለት እዚህ ትንሹ ቁጥር ነው ትንሽ ቁጥር ሲቀነስ ትልቅ ቁጥር ስንል ለከዚህ ጋር ኤ ማይነስ ቢ ስንል ሁሌ ኔጌቲቭ ቁጥር ነው የምታገኙት ከትንሽ ቁጥር ላይ ትልቅ ቁጥር ስትቀንሱ አሁን እዚህ ጋር ኤ ትንሽ ቁጥር ነው አደለም ምክንያቱም እዚህ ጋር ባለው በቁጥሮቹ አቀማመጥ ስትሄዱ አምስት የሚወክለው ኤ ነው ማለት ነው አስራ ሁለት የሚወክለው ደግሞ ቢ ነው ያ ማለት ኤ ትንሽ ቁጥር ነው ማለት ነው ከቢ ጋር ስናነጻጽር ትንሽ ነው ነገር ግን የሁለቱ ቁጥሮች ልዩነት ዘጠነ ስምንት ነው ሲባል ስንጽፍ ይህንን ኤክስፕሬስ ስናደረግ ማማቲካል በሆነ ወይ ስንገልጽ ኤ ማይነስ ቢ ኩሎናል ዘጠነ ስምንት ካልን ስተት ነው ማለት ነው የሚሆነው ምክንያቱም ከትንሽ ቁጥር ላይ ትልቅ ቁጥር ስንቀንስ ኔጌቲቭ እንጂ ፖዘቲቭ አይሆንም እንደዚህ አይነት ነገር ካለ ምንድን ነው የሚሆነው አገላለጹን ወደ ሂሳባዊ አገላለጽ ስትቀይሩ እንደዚህ የተሰጣችውን ሬሾ ቢ ሲቀነስ ኤ ነው ማለት ነው ማለት ያለባችሁ ዘጠነ ስምንት ማለት ቢ ምክንያቱም ትልቅ ቁጥር እዚህ ጋር መሰረት ስትሄዱ ከትልቅ ቁጥር ላይ ነው ትንሽ መቀነስ ያለብን ፖዘቲቭ ከሆነ ማለት ነው መልሱ ስለዚህ አስራ ሁለት የሚገልጸው ቢን ስለሆነ እዚህ ጋር ካሉት ከሁለቱ ቁጥሮች ውስጥ ቢ ነው ማለት ነው ተለቅ ያለ ቁጥር ስለዚህ ቢ ሲቀነስ ኤ ብለን ነው ማለት ነው መግለጽ ያለብን እዚህ ጋ ያው በጥያቄ ላይ አስራ ሁለት ሬሾ አምስት ነው የተሰጠን እና እነዚህን አስራ ሁለት ሬሾ አምስት የሰጡን ቁጥሮች ሁለቱ ኤ እና ቢ ቢሆኑ ያው የነዚህ ኤሬሶ ቢ ስንል አስራ ሁለት አምስትን እናገኛለን ስለዚህ አስራ ሁለት ማለት የሚገልጸው ኤ ነው የሚወክለው አምስት ማለት ደግሞ ሁለተኛውን ቢ ነው ማለት ነው ሶ ከኤና ከቢ ትልቁ ማነው ነው እዚህ ጋር ኤ ነው ስለዚህ በሂሳባዊ መልክ ስንገልጽ ኤ ማይነስ ቢ ብለን መግለጽ እንችላለን ማለት ነው ትክክል ነው አሁን እንደዚህ ኤ ማይነስ ቢ ብለን ስንጽፍ ትክክል ነው ፖዘቲቭ የሆነ ከትልቅ ቁጥር ላይ ትንሽ ቁጥር ስንቀንስ ፖዘቲቭ የሆነ ቁጥር እናገኛለን ማለት ነው እና እንደዚህ ነገር ላይ ጥንቃቄ ማድረግ አለባችሁ አሁን መደመር ላይ ሲሆን ችግር የለውን ቦታ ብታቀያየሩ ግን ሰብትራክሽን ሲሆን ዲፍሬንስ ምናምን በዲፍሬንስ ስትጠየቁ ጥንቃቄ ማድረግ አለባችሁ ማለት ነው ሁሌ ከትልቅ ቁጥር ላይ ትንሹን ነው መቀነስ ያለባችሁ እሺ እና እንደዚህ አድርገን ከገለጽን በኋላ እንዴ ነው የምንሰራው እዚህ ጋር ኤ ማለት ኤ ማለት አስራ ሁለትን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው ስለዚህ አስራ ኤክስ ቢሆን ሲቀነስ ቢ ማለት ደግሞ አምስትም ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው ስለዚህ አምስት ኤክስ ይሆናል ማለት ነው እኩል ይሆናል ዘጠና ስምንት እና አስራ ሁለት ኤክስ ሲቀነስ አምስት ኤክስ ማለት ሰባት ኤክስ ይሆናል እኩል ይሆናል ዘጠና ስምንት ስለዚህ ሁለቱንም በኩል በሰባት በሰባት ማካፈል እና ኤክስ ማለት እዚህ ጋር ዘጠኝን ለሰባት ስታካፍሉ አንድ ጊዜ አንድ ሲባዛ በሰባት ሰባት ቀሪ ሁለት አለ ና ከዘጠኝ ላይ ሰባት ስትቀንሱ ሁለት ከዛ ሀይ ስምንት ሲካፈል ለሰባት አራት ጊዜ ማለት ነው ስለዚህ ኤክስ ዋጋ አስራ አራት ነው የሚሆነው ኤክስ አስራ አራት ሆነ ማለት ያው የተጠየቅ ነው ላርጀር ነንበር ትልቁን ቁጥር ነው አደለ ስለዚህ ኤ ማለት ኤ ማለት አስራ ሁለት ኤክስ ነው አስራ ሁለት ኤክስ ስለዚህ አስራ ሁለት ሲባዛ በስንት በሰባት ይሆናል ማለት ነው 12 ሲባዛ ሰባት ይሆናል ስንት ነው ይሄ 12 ሲባዛ በሰባት 7 ስታረጉ 84 ነው የምታገኙት 84 ቢ ማለት ደግሞ ማለት ደግሞ 5 ሲባዛ ከሆነ ሲባዛ በሰባት ማለት ነው ሰላሳ አምስት ይሆናል እና እዚህ ሁለቱ ቁጥሮች 35 እና 84 ነው የተጠየቅነው ዘላርጀር ነበር ስለሆነ የተጠየቅነው ትልቁን ቁጥር ስለሆነ መልሳችን 84 ብለን ነው ማለት ነው እናስቀምጣው 4 ብለን እናስቀምጣለን እሺ አምስተኛ ላይ አምስተኛ if a ratio b is 3 ratio 2 no find the value ቢ a plus b ስለዚህ ይህንን ጥያቄ ለመስራት አሁን ምንድነው የምናደርገው? እስካሁን ድረስ እየሰራን በመጣንበት መንገድ ነው የምንሰራው እሺ ኤ ሬሾ ቢ ሶስት ሬሾ ሁለት ነው ከዛ የተጠየቅ ነው ምንድን ነው ኤ ፕላስ ቢ ኤ ፕላስ ቢ ኦቨር ኤ ማይነስ ቢ ማለት ነው የተጠየቅ ነው ይህንን ነው አሁን እዚህ ጋር በኤ ቦታ ሶስትን የምታኩ ከሆነ ትክክል አይሆንም ምክንያቱም ኤ ከሶስት ጋር አደለም እኩል የሚሆነው ኤ እኩል የሚሆነው ከማ ጋር ነው ሶስትን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ማለት ነው ኤ ማለት ሶስት ሲባዛ ምክንያቱም እዚ ኤ ከሶስት ጋር ነው የሚሄደው ቢ ደግሞ ከሁለት ጋር ማለት ነው በቅደም ተከታል እንትንሰተሉ ስለዚህ ኤ ማለት ሶስትን የመጀመሪያው ቁጥር ከሬሾ ሶስትን ከሆነ ቁጥር ጋር ስታበዙ ነው ሶስት ሲባዛ ኤክስ ማለት እንችላለን ስሪ ኤክስ ማለት ነው ኤ ማለት ኤክስ ነው ቢ ማለት ቢ ማለት ደግሞ ሁለትን ከሆነ ቁጥር ጋር ስታበዙ ያ ማለት ሶስትን ካበዛችሁት ቁጥር ጋር ነው አሁንም ሁለትን የምታበዙት ሁለት ሲባዛ ኤክስ ማለት ነው ሁለት ሲባዛ x ወይም ሁለት ኤክስ ይሆናል ማለት ነው አሁን እዚህ ጋር ቀጥታ በኤ ቦታ ላይ ሶስትን ተክታችሁ በቢ ቦታ ላይ ሁለትን ተከታችሁ የምሰሩ ከሆነ ትክክል አይደለም ምክንያቱም ኤ ማለት ሶስት ሳይሆን 3 ሲባዛ የሆነ ቁጥር ነው a ማለት ስለዚህ ያን የሆነ ቁጥር አታቆጥም ስለዚህ በፊደል ተኩት 3 ሲባዛ ሲ ልትሉ ትችላላችሁ ሶስት ኤክስ ማለት ትችላላችሁ ስለዚህ አሁን እነዚህን ቁጥሮች ነው የምንተካው ሶስት ኤክስ እና ሁለት ኤክስ ማለት ነው ስለዚህ ኤ ማለት ሶስት ኤክስ ነው ስለዚህ ሶስት ኤክስ ሲደመር ቢ ማለት ደግሞ ሁለት ኤክስ ነው ሁለት ኤክስ ኦቨር ከታች ደግሞ እንደገና ኤ ማለት አሁንም ሶስት ኤክስ ነው ሲቀነስ ቢ ማለት ሁለት ኤክስ ነው ማለት ነው የሚሆነው ስለዚህ ሶስት ኤክስ ሲደመር ሁለት ኤክስ ማለት አምስት ኤክስ ነው ሲካፈል ሶስት ኤክስ ሲቀነስ ሁለት ኤክስ ደግሞ አንድ ኤክስ ማለት ነው ወይም ኤክስ ማለት ትችላላችሁ እዚህ ጋር አሁን ኤክስ ሲካፈል ኤክስ ማለት ከላይም ከታችም ተመሳሳይ ቁጥር አለ አይደለ x አናውን ነምበር ነው የማይታወቅ ቁጥር ነው ስለዚህ ከላይም ከታችም ተመሳሳይ ቁጥር አለ ስለዚህ x ሲካፈል ኤክስ ማለት አንድ ነው የሚሆነው ከዛ አንድን ከአምስት ጋር ስታበዙ አምስት አገኛላችሁ ማለት ነው ወይም እዚህ ጋር x ን ጋር ካንሰር ስታደርጉ አምስት ብቻ ይቀራል ስለዚህ መልሳችሁ አምስት ነው ማለት ነው የሚሆነው ኤ ቢ ኦቨር ኤ ማይነስ ቢ ማለት አምስት ነው ማለት ነው የምናገኘው ስለዚህ ሁሌ የሆን ነገርን በደንብ የተሰጣችሁን ነገር በደንብ አንብባችሁ መረዳት ይጠበቅባችኋል ማለት ነው እሺ ስድስተኛ ላይ ያለውን ጥያቄ ከማጠፋ እንዲሁ እንዳለ ለአንብብ ፋይንድ ዘሬ ሾፍ ፋይንድ ዘሬ ሾፍ ኤሪያስ ኦፍ ዘ ኤቢሲዲ ኤቢሲዲ ማለት ይሄኛው ትልቁ ማለት ነው እዚህ ጋር ያለው ትልቁ እስኬር ነው ኤቢሲዲ ማለት ኤቢሲዲ ቱ ፒኪአርስ ሬሽቸውን የኤሪያ የነዚህ ሁለት ስኬሮች አሉ ከላይ ትልቁ እስኬር እና ከውስጥ ደግሞ ትንሹ ስኬር አለ እስኬር ማለት አራቱም ጎን እኩል የሆነ ማለት ነው አደለም አራቱም ጎን እኩል የሆነ ስለዚህ ሁለት ስኬር አለ የሁለቱን ስኬር ኤሪያ ካገኘን በኋላ የኤሪያቸውን ሬሹ እንድናገኝ ነው ማለት ነው የተጠየቅ ነው የትልቁ ስኬር ትልቁ ስኬር ማለት ኤ ቢ ሲ ዲ ነው ማለት ነው ኤሪያውን እናገኛለን የዚኛውን ኤሪያ እናገኛለን ከዛ ኤሪያ የዚኛውን ኤሪያ ሬሾ ለትንሹ ወይም ውስጥ ላለው ማለት ነው ውስጥ ያለውንም ኤሪያ እናገኘናል ለሱ ኤሪያ ነው ማለት ነው ሬሾ ምንሰራው ኤሪያ ውስጥ ያለው ፒ ማለት ነው ኤሪያው ፒ አር ኤስ ሬሾቸውን መጀመሪያ ላይ ኤሪያ እናገኝ ና የኤሪያቸውን ሬሾ ነው የምንሰራው እና ኤቢ ማለት ኤቢ ማለት ይሄ የላይኛው ማለት ነው ይሄኛውን አንድ ላጥፋው ያለውን ኤቢ ማለት ይሄኛው የትልቁ ስኬር አንዱ ሳይድ ነው አስራ ሁለት ሴንቲሜትር ፒኪው ማለት ደግሞ የትንሹ ስኬር ከውስጥ ያለው የትንሹ ስኬር ምንድነው አንዱ ሳይድ ነው በቃ ስኬር ከሆነ አንዱ ሳይድ ከታወቀ በቂ ነው ሁሉም አሁን የላይኛው አስራ ሁለት ማለት ሁሉም ሳይዶች አስራ ሁለት አስራ ሁለት ናቸው ይሄኛውም አስራ ሁለት እዚህ ጋር የሚ ያለው አስራ ሁለት እዚህ ጋር ያለው አስራ ሁለት ስለዚህ ኤሪያ ኦፍ ኤሪያ ኦፍ ኤቢሲዲ ማለት ኤሪያ ኦፍ ኤቢሲዲ ማለት የትልቁ ኤሪያ ሲሰሩ ምንድን ምንድነው የሚሆነው ሳይድ ስኬር ተብሎ ነው ማለት ነው የሚሰራው ማለት ሳይድ ሲባዛ ሳይድ ይሄኛውን ሳይድ አንደኛውን ሳይድ ለሁለተኛው ሳይድ ስታበዙ የምታገኙት ቁጥር ነው ሳይድ ሲባዛ ሳይድ ወይም ሳይድ ስኬር ሶ አንደኛው ሳይድ ስንት ነው የትልቁ ስኬር አስራ ሁለት ነው አደለ አስራ ሁለት ሲባዛ አስራ ሁለት ስትሉ ማለት ነው የምታገኙት ዚህ መቶ አርባ አረት ይሆናል ይሄኛው መቶ አርባ አረት ሴንቲሜትር ስኬር ማለት ነው ከዛ የትልቁ ለምሳሌ ኤሪያ ዋን ብንል ኤሪያቱ የትንሹ ስኬር የዚችኛው ማለት ነው ወይም ፒኪአር ሬስ ኤሪያውን ስታገኘ አሁንም የዚህኛው ሳይድ እስኬር ብላችሁ ነው ምሳሩት ሳይድ እስኬር ወይም ሳይድ ሲባዛ ሳይድ እና አንደኛዋ ሳይድ ስንት ናት የዚህ ስምንት ነው አደለም ስለዚህ ስምንት ሲባዛ ስምንት በማለት ነው ምሳሩት ስንት ይሆናል ስ አራት ስሳ አራት ሴንቲሜትር ስኬር የተጠየቅ ነው ምንድንነው ሬቸውን ነው ሬቸውን ነው ማለት ኤሪያቸውን ካገኛችሁ በኋላ የኤሪያቸውን ሬሹ ስለዚህ የትልቁ ስኬር ወይም ኤቢሲዲ ኤሪያው ስንት አግኝተናል መቶ አርባ አራት ስለዚህ መቶ አርባ አራት ሬሾ የትንሹ ደግሞ የፒኪዋሬስ ኤሪያ ስንት አግኝተናል ስልሳ አራት ስልሳ አራት ይሆናል ማለት ነው ከዛ ይሄንን ማቀለል ነው ሲምፕልፋይ አድርገን እናስቀምጣለን እሺ በጋራ ቁጥር ለምሳሌ በሁለት በሁለት እናካፍል መቶ አርባ አራትን ለሁለት ስታካፍሉ ሰበ ሁለት ሬሾ ስልሳ አራትን ለሁለት ስታካፍሉ ሰላሳ ሁለት ይሆናል እንደገና ይሄንን አቃልሉ በሁለት በሁለት ተካፍሉ 36 ሬሾ 16 ይሆናል አሁንም በጋራ ቁጥር ለምሳሌ በ4 አካፍሉ 4 ተካፍሉ 36 ለ4 ተካፍሉ 9 16 ከዚህ በላይ ማቃለል አይቻልም። ስለዚህ ዘጠኝ አራት ይሆናል ማለት ነው ሁሌ ሲምፕሊፋይድ በሆነ ፎርም ነው መቀመጥ ያለበት ስለዚህ የሁለቱ ስኩዌር ኤሪያ ሬሾቹ ዘጠኝ አራት እናገኛለን ማለት ነው። ሰባተኛ ላይ ያለውን ጥያቄ ስናይ ኤክስ ዋይ ዜድ አር ነምበር ስዛት ኤክስ ሬሽ ዋይ ሬሾ ዜድ ዋ ሬሾ ቱ ሬሽ ፎር ከዛ ዋይ አርባ ስምንት እና የሁሉንም ድምር እንድናገኝ ነው ማለት ነው የተጠየቅ ነው ያው ብዙም ልዩነት የለውም ያው ምሳሌዎች ላይ የተናል እንደዚህ ጥያቄ ምንድን ነው የሚለው ሶስት ቁጥሮች አሉ ኤክስ ዋይ ዜድ የተባሉ ማለት ነው እና ኤክስ ሬሽ ዋይ ሬሾ ዜድ ማለት ስንት እናገኛለን አንድ ሬሾ ሁለት ሬሾ አራት ማለት ነው የሶስቱ ቁጥሮች ከነዚህ ከሶስቱ ቁጥሮች አንዱ ዋይ ተሰጥቶናል የዋይ ዋጋ ዋይ አርባ ስምንት ተሰጥቶናል ማለት ነው ከዛ ምንድን ጠየቅ ነው የሶስቱን ቁጥሮች ድምር ኤክስ ሲደመር ዋይ ሲደመር ዜድ ማለት ነው ስለዚህ መጀመሪያ ላይ ኤክስን ማግኘት አለብን ኤክስ ዜድን ማግኘት አለብን ስለዚህ እዚህ ጋር ኤክስ ማለት እንዴት ነው የምሰሩት ኤክስ ማለት ምንድን ነው የሚሆነው ኤክስ ማለት አንድን ያው ምክንያቱም እዚህ ጋር አንድ ከኤክስ ጋር ነው ሁለት ከዋይ ጋር አራት ከዜድ ጋር ማለት ነው ስለዚህ አንድን ከሆነ ቁጥር ጋር ስታበዙ የምታገኙት ቁጥር ነው ለምሳሌ ኤ ብንል አንድ ሲባዛ ኤ ማለት ነው ኤክስ ማለት ዋይ ማለትስ ዋይ ማለት ሁለት ሲባዛ ኤ ዜድ ማለት አራት ሲባዛ ኤ ስትሉ የምታገኙት ቁጥር ነው እና ከነዚህ ከሶስቱ ቁጥሮች ውስጥ የዋይ ዋጋ ተሰጥቶናል አርባ ስምንት ስለዚህ ይሄንን በመጠቀም የኤ ዋጋ እናገኛለን ማለት ነው ምክንያቱም ቱ ታይም ሁለት ሲባዛ ኤ እኩል ይሆናል አርባ ስምንት ነው የመጀመሪያ ላይ ዋይ ማለት ሁለት ሲባዛ ኤ እኩል ይሆናል አርባ ስምንት ስለዚህ የኤን ዋጋ ለማግኘት ሁለትንም በኩል በሁለት በሁለት ማካፈል ሶ ኤ ስንት ይሆናል ማለት ነው አርባ ስምንት ሲካፈል ለሁለት ሀያ አራት እናገኛለን ማለት ነው ኤ ሀያ አራት ካገኘን ኤክስን ለማግኘት ምንድን ነው የሚሆነው ኤክስ ማለት አንድ ሲባዛ ኤ ነው አደለ ኤ ደግሞ ሀያ አራት ነው ስለዚህ አንድ ሲባዛ ሀያ አራት ሀያ አራት ይሆናል ማለት ነው ዜድ ማለት ደግሞ አራት ሲባዛ ኤ ያ ማለት አራት ሲባዛ ሀያ አራት ማለት ነው ስንት ነው አራት ሲባዛ ሀያ አራት አራት ሲባዛ አራት አስራ ስድስት ስድስት ጽፈን አንድ አራት ሲባዛ በሁለት ስምንት አንድ ስንደምር ስንት ዘጠና ስድስት ማለት ነው ሶስቱን ቁጥሮች አገኘን 24 48 96 አሁን ነው እነዚህ ቁጥሮች እነዚህን ቁጥሮች እንድናገኝ ሳይሆን የእነዚህን ድምር እንድናገኝ ነው x y z ማለት ነው አሁን ፈተና ላይ እንደዚህ የኤክስን ብቻ የኤክስን የዚድን የዋይን ብቻ አግኝታችሁ የተጠየቃችሁትን ካልመለሳችሁ አይታርምላችሁ ስለዚህ የተጠየቃችሁትን በደንብ ማወቅ ያለባቸው አሁን እዚጋ ድምራቸውን የተጠየቅ ነው ስለዚህ እነዚህን እንደምራለን ማለት ነው ኤክስ ማለት 24 ነው ሲደመር ዋይ ማለት 48 ነው ሲደመር z ማለት ደግሞ 96 ይሆናል ማለት ነው። ስንት ነው የሚሆነው አራት ሲደመር 1ሁ 12 ሲደመር 6 አንድ አለን ሁለት ሲደመር 6 ሲደመር 9 15 15 ሲደመር 1 16 ስለዚህ የነዚህ የሶስቱ ቁጥሮች ድምር 168 እናገኛለን ማለት ነው። የዛሬውን ቪዲዮ ጨርሰናል ያልገባችሁ ነገር ካለ ኮመንት ላይ መጻፍ ትችላላችሁ ቪዲዮ እየጠቀማችሁ ከሆነ ላይክ ሰብስክራይብ አድርጉት